አባታችን ይፈልጓል እኔን ማስጨቆይ ተፈልጋለ እሺ ልብስ ለብሽ ልምጣ ና ና ና ልብስ አለ برهيد كاتر ባገር በፈረስ ስፈልግ የጣፍተ ነው አራዚዋለው አባታችን ድንቅ ልጆች ቀረጻ አብስቶብኝ እኮ ነው አንተ እዚህ ያለው ትውልድ ብቻ ነው የሚገድህ አሜሪካ ያለው ትውልድስ አይገድህምን አረ በደንብ ያሳስበኛል ብዙ አባታችን በልና ልባርክህ እግዚአብሔር ይባርክ ልጅ አሜን ብሩኮን አሜን ጻፋታች አንድ የማጫውተህ ጠብቅ ጉዳይ አለኝ ለዚህም ነው ከአሜሪካ ድረስ ወደዚህ መጣሁት እሺ ጻፋታችን ደስ ይለኛል ተባረክ ልጅ አሜን መቼም በአሜሪካን በሚኖሩ ትውልደ ኢትዮጵያውያን ልጆቻችን ብዙ ችግሮች አሉ። አይ ብዙ አባታችን ችግርማ እዚ ነው እንጂ አሜሪካ ችግር አለ እንዴ? በጣም ብዙ ችግሮች አሉ። በአሜሪካን ልጅ ወነት የሆነውን ነገር ልነግር ፈልጋለሁ። በአሜሪካን የሚኖሩ ትውልደ ኢትዮጵያውያን ተወልደው በማደግ ላይ ያሉ ልጆቻችን ዛሬ በብዙ ሱስና ፈተናዎች ውስጥ የወደቁበት ሰዓት ላይ ነው ያለን። ለምሳሌ ሃይ ስኩል ሳይጨርሱ ኮላጆቻቸው አምልጠው ስራ መያዝ ሲችሉ ተምረው ለቁም ነገር መውቃት ሲችሉ በየመንገዱ የወደቁ ቆሻሻ እየለቀሙ የሚበሉ ፈቃጅ ያጡ ጠያቂ ያጡ ሀገርን ቤተክርስቲያንን መምራት የሚችሉ ለቁም ነገር የሚበቁ ልጆች ባልሆነ ምክንያት ተሰናክለው በየመንገዱ የወደቁ ብዙዎች ናቸው። ሎስ አንጀለስ አካባቢ ከ18 ዓመት በታች ያሉ ልጆች የሚታሰሩበት እስር ቤት አለ።
መጥፎ ነገር የሰሩ ያጠፉ ያው ከህግ ነጻ ስለማይሆኑ በህግ ቁጥጥር ስር የዋሉ ልጆችን ልጎበኛ አንድ ወቅት አጀ ወደ 6 ይሆናሉ 4 ወንዶች 2 ሴቶች ናቸው እድሜያቸው 14 እና 15 ላይ ያሉ ናቸው እና እነዚህ ልጆች እዚያ እስር ቤት የወደቁበት ዋናው ምክንያት አንደኛ በወላጅ ቁጥጥር ውስጥ አለመዋላቸው ሁለተኛም የሚፈልገውን እንክብካቤ ቤተክርስቲያንም አለማድረጓ በሶስተኛ ደረጃ ከመጥፎ ጓደኞች ጋራ በመዋላቸው የተነሳ ሃይ ስኩል ሳይጨርሱ በእስር ቤት ቀሪ ጊዜያቸውን እያሳለፉ ያሉ ልጆችን ሳይ በጣም አይምሮ የተነክቷል ብዙ ነገሮችንም እንዳስብ አድርጎኛል ልጆቻቸውን እንደዚህ ወደ አላስፈላጊ ሱስ ወደ አላስፈላጊ ነገር ሲሄዱ እንደ ኢትዮጵያዊ እንዴት ነው አይቆጣጠሯቸው ወይስ ምንድነው ያለው ክፍተት በአገራችን ወላጆች ይቆጣሉ ይቀጣሉ በስርዓት እንዲያድጉ ለማድረግ የሚያስፈልገውን ሁሉ ነገር ያደርጋሉ በአሜሪካ ግን ያባበሉ ማሳደግ እንጂ መቅጣትም መቆጣትም በህግ የተከለከለ ነው እንዴ ታዲያ ሲበላሽ ወላጅ በቃ ዝም ብሎ ነው የሚያማው መብት የለውም መብት የለውም ያለው አማራጭ ማባበል ብቻ ነው እንደ ሀገራችን ተቆጥተው ተሳድበው ቀጥተው ማሳደግ በዚህ ሀገር የተከለከለ ነው አንድ ምሳሌ ልንገርህ ሲያትል ዋሽንግተን ወደ ኢትዮጵያ ልጁን ይዞ መጣ ወላጆቹ አያት ቅድማያቶቹን እንዲያይ አገርም ጎብኝቶ እንዲመለስ ልጁን ይዞ መጥቶ ያ ልጅ ከአባቱ ጋር ቆይቶ ወደ አሜሪካ ሲመለሱ አባቴ የት ቆይተን ነው የመጣን ይለዋል አይ ወገኖችህ ልንጠይቀደን ኢትዮጵያ ቆይተን ነው የመጣን ለረፍት ጊዜያችንን ጨርሰን ያሁን ወደ አገራችን እየተመለስን ነው ይለዋል አይ የኔ እስር ቤት ነው ላንተ የረፍት ጊዜ ነበር አለው ምክንያቱም እዚህ መጥቶ ምግባባው አልነበረም የሚናገረው ቋንቋ እንግሊዘኛ ነው እዚህ የሚናገሩት አማርኛ ነው ከሄደ በኋላ በአንዳንድ ምክንያት ከአባቱ ጋር አልግባባ ይላል አባቱ ትንሽ ይናደድና ከጉጭ የሆነ ነገር ይቆጣዋል ይቀጣዋል አንድ ጥፋት ሲደርስ ተሎ 911 የሚባል ቁጥር አለ ይደውላል ፖሊስ ያው ከመቅጽበት እንዳይን ቅጽበት ይደርሳል አባቱን ምን አደረክ ይለዋል አይ ያደረኩትን እንደ አገሬ ሲያጠፋ ተቆጥቻለሁ ቀጥቻለሁ ይለዋል አይ አንደኛ ያለው አሜሪካ ነው ኢትዮጵያ አይደለም ያለው ቢያጠፋም አባብለህ ከጥፋቱ እንዲመለስ ማድረግ እንጂ መቅጣትም መቆጣትም አትችልም ስለዚህ ህጉ አይፈቅድልህም ብሎ አባቱን ወደ እስር ቤት ልጁን ደግሞ ወደሚያሳድጉ ድርጅት ወሰደው ወላጆች ልጆቻቸው እንደዚህ ሲበላሹባቸው ሱስ ውስጥ ሲገቡባቸው እናንተ ጋር መተው ምንድነው የሚሉት ከአመለጡ በኋላ መተው የሚጠይቁት ጥያቄ ብዙ ሊረዳቸው አልቻለም አይችልም እንድንመክርላቸው ቀስ አድርገን ያው በየተክርስቲያን ቋንቋ እንድናናግርላቸው እርዳታ ይጠይቃሉ ግን ካመለጡ በኋላ ስለሆነ አንዴ ካመለጡ መመለስ አይችሉም አገሩ ከባድ ነው ብዙ ፈተናዎች አሉበት እንግዲህ በአለም ላይ ያለ ህዝብ ያለበት አገር ነው አሜሪካ በአለም ላይ ያለ ህዝብ በአለም ላይ ያለን መጥፎ ነገር መልካምም ነገር ይዞ የመጣ ህዝብ ነው ያለው እና አብዛኛውን ጊዜ የሚያመዝነው የጥፋቱ ስለሆነ ታዲያ አሁን መፍትሄው ምንድነው አባታችን እንግዲህ በሰው ሀገር ነው ያሉት ኢትዮጵያውያኑ ልጆቻቸው መቅጣት ካልቻሉ መቆጣጠር እንደልባቸው ካልቻሉ በመክርም ደግሞ ልጆቻቸው አልሰማ ብለው ወደ ሱስ ከሄዱ መፍትሄው ምንድነው መፍትሄው ከወላጆች ባሻገር ትልቁን ድርሻ መውሰድ ያለባት ቤተክርስቲያን ናት ቤተክርስቲያን በስጋም በነፍስም ማስተካከል የምትችልበት ስርዓት አላት ስለዚህ ለእንደዚህ አይነቱ ችግር አሁን እኔ ልጆችን በየደረጃቸው መያዝ የምንችልበት አንድ ማይከል ማዘጋጀት ነው በዚያ ማይከል በችግር ውስጥ ያሉት ረሃብ ሴንተር ይባላል የማገገሚያ ጊዜ ይኖራቸዋል ችግሩ ውስጥ ያልገቡ ገና መንገድ ላይ ያሉ ደግሞ በትምህርት እንዲያዙ በስርዓት እንዲያድጉ ለማድረግ ቤተክርስቲያን ሲመጡ አባቶች ሲቆጡ ልጆች ምንም አይሉም አባቶች ሲመክሩ ይሰማሉ ከወላጆች ይልቅ ስለዚህ አንድ ማይከል ራሱን የቻለ በተለያየ አቅጣጫ ወላጆችም እርዳታ የሚያገኙበት አንድ ማይከል ያስፈልጋል ይሁን ቤተክርስቲያናችን እንዳቆየችው
قدام بميل مايكل فترو بزيا يعنن عقل قلوت مستد تقامين دهون بمعسب مكاكلن يو كاليفورنيا لاي ينبرا تاجيرو اندى اقراتشن اندى ايتوبيا سلوهن سولا منورم بزو اي تشقرم ايتوبيا ويانن ببزاعت اللبت نا يتاووك استيتم سفي استيت سلوهن بزيا لبيتا كريستيان انا لهاقر تقم يميساتو نجا تركابي يميونو لجوتشن ማስተማር የምንችልበት በፈተና ያሉ ወላጆችን በጸበል በመከራ አገልግሎት በልዩ ልዩ የቤተ ክርስቲያን ስርዓት መያዝ የምንችልበት አንድ ትልቅ ማይከል ለመመስረት አሁን በዝግጅት ላይ እንገኛለን። መቼም በሰው ሀገር ገዳምን የሚያህል ትልቅ ተቋም ማግኘት እጅግ በጣም መታደል ነው። ሌላስ ምን ምን ይኖራል አሁን ከተቀሰሱት በተጨማሪ ገዳሙ ወይም ለመግዛት ያሰብነው ያለው ቦታ አንደኛ ስፋቱ 3700 ሄክታር ወይም ደግሞ 1497 ሄክታር ይባላል። በካርታ ብናስቀምጠው ከ 6 ኪሎ ኦራየል ቤተክርስቲያንን ቦሌ መድኃኔዓለም ቤተክርስቲያንን ይዞ እስከ ሳሪሳቦ በዚያ በሌላ በኩል ደግሞ መርካቶን ቂርቆስን ለጋሃሪን ይዞ እስከታች ድረስ የሚደርስ ግማሽ የአዲስ አበባን ከተማ የሚያህል ሰፊ ቦታ በአሁኑ ሰዓት አግኝተን ያንን ለመግዛት እየተደራደርን ነው ያለነው። እግዚአብሔር ተመሰገነ ይሁን በጣም ደስ የሚለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ የሚል ስያሜ ሰጥተን እዚያ ቦታ ላይ እንግዲህ እግዚአብሔር ከፈቀደ አሁን ስምምነት ውስጥ ነው ያለን። ያ ስምምነቱ ከ14 ቀናት በኋላ ይጸድቃልኛ የተጠየቀነውን 3 ሚሊዮን ዶላር አካውንታችን ውስጥ ካስገባን ማለት ነው። የሚሸጠው 8 ሚሊዮን ዶላር ነው። ከቦታው ስፋትና ካለው ንብረት ጋር ሲነጻጸር ነጻ ማለት ነው። ዘመናዊ ቤቶች ወደ 4 ቤቶች አሉት። ቦታው ላይ ታላላቅ አዳራሽ 2 አዳራሾች አሉ። የርሻ የጭነት እና የቤት ተሽከርካሪ መኪናዎች በርካታ መኪናዎች አሉ። የቀንድ ከብቶች ወደ 110 የሚሆኑ ላሞች አሉ። ወተት አለ፣ ስጋም ይሸጣል ማለት ነው። እንግዲህ ከነዚህ ነው አንድ ላይ የሚሸጠው። አንድ ላይ አብሮ ነው የሚሸጠው። የቤት ቃውም እንዳለ እንደተሟላ ትልቅ ሀብት ነው። በጣም ትልቅ ሀብት ነው። እና ያንን ቦታ ሌሎች ሊገዙ እየተደራደሩ ባሉበት ሰዓት እንዳጋጣሚ አየሁት። እኔ ኮሚቴ አለ፣ የገዳም አፈላላጊ ኮሚቴ። ያ ኮሚቴ ሄዶ እንዲጎበኘው አደረኩ። ኮሚቴው አይቶ ወደደው። ከዚያ በኋላ ከሻጮች ጋራ ወደ ስምምነት ደረስን ማለት ነው። ያው 8.2 ነበር የሚሸጠው፣ በ8 ሚሊዮን እንድንገዛው ተስማምተን እውል ውስጥ ገብተናል። ከ45 ቀን በፊት ወታው ላይ ችግር ካለ 3 ሚሊዮን ዶላር አካውንታችን ውስጥ ከለለ ያው ለኛ የመሆኑ ድል ብዙም አይደለም፣ አስተማማኝ አይደለም። አሁን ይሄ ሰፊ ወሬቱ በጣም ትልቅ ነው። እናንተ መተለቁን ለምን ፈለጋችሁት? አሁን አንደኛ ዩኒቨርሲቲ ዲከፈት እቅድ ይዘናል። ሁለተኛ ሆስፒታል ይኖራል። ሶስተኛ የመቃብር ቦታ ይኖራል። በአሜሪካ የመቃብር ቦታ በጣም ውድ ነው። ወገኖቻችን ሲሞቱ ያው ጸሎተ ፍታቱ በቤተ ክርስቲያን ስርዓት ይከናወናል እንጂ ከዚያ በኋላ በተገኘው ቦታ ላይ ነው ውጭ ወጥተው የሚቀበሩት። በቤተ ክርስቲያን ቅጽር አካባቢ እንዲህ በተከበረ ቦታ ላይ የማረፍ እድል ያላቸው ጥቂቶች ናቸው፣ ወደ አገር ቤት መጥተው ወይም ወደ ኢየሩሳሌም ገዳም ሄደው ካልሆነ በስተቀር። የአብነት ትምህርት ቤቶች የኢትዮጵያን ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንንና የኢትዮጵያን እስካሁን ድረስ በዋናነት ካቆዩ ቅርሶቻችን ወይም ደግሞ አሉን ከምንላቸው ሀብቶች አንደኛ የአብነት ትምህርት ቤትና ገዳማት ናቸው። የአብነት ትምህርት ቤት በእውቀት፣ ገዳማት በጸሎት በጥበብ የዜማ የቅኔ ያቋቋም የመጻሕፍት ትርጓሜ ጠቅላላ እዚህ በሀገራችን ያሉትን በአሜሪካ ሁለተኛውን ትውልድ ጥፋት ከጥፋት ለመከላከል የምንችለው አንደኛ እዚህ ያሉትን ልጆቻችንን በቆሎ ትምህርት ቤት በአብነት ትምህርት ቤት እንዲያድጉ አድርገን ዲያቆን በማድረግ ከዚያ ወደ ቅስናው
እግዚአብሔር ከፈቀደ ደግሞ ወደ ትልቁም ደረጃ በግብጻውያን ስርዓት መሰረት ግብጻውያን አባቶች በትልቁ ደረጃ የደረሱ አባቶች በሰንበት ትምህርት ቤት ያለፉ ናቸው እኛም አሁን ባብነት ትምህርት ቤት ልጆቻችን እንዲያልፉ ካደረግ የግድ ኢትዮጵያ መጥተው መማር የለባቸውም እዚያው ካገኙ በደንብ ቤተክርስቲያንን እንድትቀጥል ማድረግ ይችላሉ የጸበል ቦታ ይኖራል የሽመና ስራ እዚያው ቦታ ላይ ይኖረናል እንደገና ደግሞ አካባቢው የወይንና ኦሊቭ ኦይል የሚባል አለ የወይራ ዘይት እነዚህ ሁለቱ የሚበቅሉበት አካባቢ ነው እና ወይንንም የወይራ ዘይትም ለቤተክርስቲያናችን በጣም ጠቃሚዎች ናቸው እነዚያን አምርተን ለኢትዮጵያ ቤተክርስቲያን በአሜሪካም ላሉት በዚህም በኢትዮጵያ ላሉት ገዳማት መትረፍ የምንችልበት እድል ይኖራል ብለን ስላሰብን ነው በስፋት አሁን ያንን ያላቅማችን በለለን ነገር ላይ ለማድረግ የተዘጋጀ ነው አረቀን በማሰብ ነው ብዙ አባታችን በጣም ደስ የሚል ነገር ነው እየነገሩኝ ያሉት አንዳንድ ጊዜ በወሬ በወሬ ሲሰማ አሜሪካን ሀገር ቤተክርስቲያን ለመግዛት በጣም ችግር ስለሆነ ውድ ስለሆነ የሚያገለግሉት እየተከራዩ እንደሆነ አንዳንድ ቦታ እንደውም እኛ አገልግለንበት ደሞ በነጋታ ወይ ለሌላ ይከራያል እንደዚህ አይነት ወሬ ሰምቼ ነበር እውነት ነው እውነት ነው ወደ ሊቀ ጵጵስና ደረጃ ከመምጣቴ በፊት በምንኩስና ሳገለግልበት የነበረው ቤተክርስቲያን ቅድስት ማርያም ሎስ አንጀለስ ትባላለች እዚያ ቦታ ላይ እኔ አሜሪካ እንደገባሁ ክራይ ቤት ነበር የሚገለገሉ ሚመናንና ከኔ በፊት የነበሩ አባቶች ሲገለገሉ ሲያገለግሉ ያገኙዋቸው አንድ ጠባብ ቤተክርስቲያን ናት በዚያች ቤተክርስቲያን ጧት 12 ሰዓት አገልግሎት እንጀምራለን 3 ሰዓት ሁሉ ነገር ነዋይ ቅድሳቱንም ታቦቱንም ቃውንም ይዘን እንወጣለን ሌሎች ይገባሉ እንደዚህ የሆነ ለአምስት አመት ከቆየን በኋላ ከአምስት አመት በኋላ እግዚአብሔር ረድቶን የራሳችን ቤተክርስቲያን ገስተን አሁን ሙሉ አገልግሎት እየሰጠን እንገኛለን ሌሎችም እንዲሁም አሁንም በተወሰነ ደረጃ በዚህ አይነት ያገልግሎት ስርዓት ያሉ ጥቂቶች አሉ ምርጫም ስለሌለ አካባቢው ያው ውድም ስለሆነ እንደገና በያተ ክርስቲያናትም በቅርብ የማይገኙበት አካባቢ ነው ለመግዛት እስከሚዘጋጁ ድረስ በተወሰነ ደረጃ በዚሁ ህዝቡን አሰባስበው ማያዝ ትልቅ ስራ ስለሆነ በዚህ አይነት ጥቂቶች ይገኛሉ አሁን በእውነት አሁን አዳራሽ ተከራይቶ በሰዓት አገልግሎ ለቆ ወጥቶ እንደገና ተመልሶ ነው አይ ቅድሳት ይዞ ከመምጣት አልፈን አሁን ደግሞ ስፋት ያለው መሬት ገዝቶ ያብነት ትምህርት ቤት መገንባት ጸበል ቦታ ማድረግ ገዳም ማድረግ ይሄ ምናልባት ተአምር ነው የእግዚአብሔር ተአምር ነው እንጂ ሰው ሀገር ላይ በሰው የሚታሰብም አይደለም በቅድሚያ አርሶ እንዲህ አይነት ነገር ልቦን ሞልተው በማሰቦት እጅግ በጣም ደስ ብሎኛል አከብሮታለሁ ብዙ አባታችን አመሰግናለሁ ኮሜዲያን ሸቱ ልክ እንደ እንግሊዝ እስራኤል ሀገር ምንድን ነበር የኢትዮጵያ ገዳም ዴር ሱልጣን ዱር ሱልጣን እና ደብረ ገነት ኪዳነ ምሕረት ኢያሪኮ ቤተልሔም ወደ ሰባት ገዳማት አሉ። እነዚህ አሁን የኢትዮጵያ ርስት ናቸው። የኢትዮጵያ ርስት ናቸው ኢየሩሳሌም ያሉት። ስለዚህ ልክ እንደዛ በአሜሪካን ሀገር ኢትዮጵያ ርስት ሊኖራት ነው ማለት ነው። በትክክል በአሜሪካን ሀገር አንድ ርስት ማግኘት አንድ ሀገር መግዛት ማለት ለኢትዮጵያ ለወደፊት ተስፋ ብዙዎችን የሚያበረታታና የሚያጽናና ብዙ ስራ እንድንሰራ የሚያደርግ ቦታ ነው። አሜሪካ ከራሱ አልፋ አፍሪካንም ኢትዮጵያንም ለመቆጣጠር ጥረት በመታደርግበት ሰዓት ዛሬኛ ደግሞ አሜሪካ ገብተን ያንድ አገር ግማሽ ለመግዛት ይንያል እድል ስናገኝ ምን ያህል እድለኞች ነን። ስለዚህ እንደው የመጨረሻው የበላይ ቅዱስ ሲኖዶስ ነው ማለት ነው የዚህ ገዳምም የሚሆነው። የዚህ ገዳም የመጨረሻው የበላይ ኃላፊ እኔ በሆነ ምክንያት ወይም ሀገር በሀገረ ስብከቱ የተመደበው አባት ማስተዳደር ባይችል ወይም ችግር ቢፈጥር ቀጥታ የሚቆጣጠረው ቅዱስ ሲኖዶስ ነው። በጣም አስደሳች ነገር ነው። እንደ ሀገር እንደ ኢትዮጵያ አሜሪካ ውስጥ የኢትዮጵያ ርስት መኖሩ ለአንድ ኢትዮጵያዊ ማረፊያው ነው ኩራቱ ነው። ምናልባት ከኦርቶዶክስ ተዋህዶ እምነት ውጭ ላሉ ወገኖቻችንስ ከዚህ ርስት ከዚህ ተቋም ምን አይነት ጥቅም ሊያገኙ ይችላሉ? በጣም ጥሩ ጥያቄ ነው። እንግዲህ እንደ ኢትዮጵያዊነታቸው የኢትዮጵያ ርስት እንደመሆኑ መጠን ከዚህ ቦታ በዚህ ቦታ ላይ የሚያገኙት ጥቅም
عندنا بوت هولاي كميجنيو لمات ماننيو منجر ماجنيت يشلالو بولتنيا درجة كدمي الكتولتنا جروتشالو ريهاب سنتر ناية كونسلين سنتر نزولتنا جروتش عندنا كبشتا ميجا موبت ماننيو ميتوبيو يجد بورتوكس توالو منتوشا وستيالو موني لباتو ماناتو ميتوبيوان يتوبيالوجوش በችግር ውስጥ ያሉ ልጆችን ወደዚያ አምጥተን የመርዳት የማስተካከል የምንችለውን የማድረግ ግዴታ አለብን እና በዚያ መንገድ ኢትዮጵያውያን የሆኑ ሁሉ እምነት ሳይገድባቸው የምክር አገልግሎት ማግኘት እንደገና የማገገሚያ ጊዜ እንዲኖራቸው ማድረግ ግዴታችን ነው በእነዚህና መሰል ነገሮችን ከሃይማኖታችን ጋር በማይጻረር የገዳሙን ክብር በማይነካ መጠን በማይነካ ሁኔታ ኢትዮጵያውያን እንደ ኢትዮጵያዊነታቸው ሊስተናገዱበት የሚችሉትም ሁሉ ማስተካከል እንችላለን ያንንም ታሳቢ አድርገን ነው እየሰራን ያለ ነው ዶላር ውድ ነው እዚያ እና 8 ሚሊዮን በጣም ከባድ ገንዘብ ነው ሆኖም ግን በርካታ ኢትዮጵያውያን አሉ ለምሳሌ ይሄን 8 ሚሊዮን ለመክፈል በብድር 5000 አንድ ግለሰብ ባንተ በኔ ደረጃ 55000 1600 ሰዎች 55000 ቢያበድሩን 8 ሚሊዮን ይሆናል كبانك بكفتنيا ولد تبدرن كمنغزاو كوغنوچاچن كراساچن سوچ لاندامت كزيام بتاچ بونه يگيزي گدب لدملسلاچو تسمامتن 5000 بيساتون 5000 دولار كباد ادلم كتاسببت 1600 5000 سوچ ايتوبياويان بيابدرو 5000 سوچ بناگين 8 مليون اگنين معلت اهون قدم سيناگرو 45 ቀን ውስጥ ብሩንም እኛ ካላሳየንስ መሬቱን ሱችግር ካለበት ሁሉ ይቆረጣል ብለው ይነበር አሁን እስካሁን መሬቱ ላይ ምንም ችግር አልተገኘበትም መሬቱ ላይ እስካሁን በባለሙያ እየተጠና ነው ችግር የለም ሙሉ በሙሉ በማለት ማለት ይቻላል አልፏል እሺ እናንተስ እንደ ቤተክርስቲያን አሁን 3 ሚሊዮን ማሳየት ስንት ቀን ነው የቀረው አሁን ይሄን ቀረጻ ምን አረጋው ዛሬ ጥቅምት 29 ቀን ነው ከዛሬ ጀምሮ ስንት ቀን ነው የቀረው እናንተስ ያገኛችሁት ሳንቲም አለ እስካሁን ድረስ እስካሁን ድረስ እንግዲህ ይሄንን ቦታ ለመግዛት ከሻጮች ጋራ ውይይት የጀመርነው መስከረም ላይ ነው ከነሐሴ መጨረሻ ላይ መስከረም ላይ ጀመር ሌሎች ለመግዛት የሚደራደሩ ነበሩ እነሱን አሸንፈን የገባንኛ እኛ እነሱ እንግዲህ በምን እንደሆነ እነሱን አልተቀበሏቸውም ሻጮች እኛን ምርጠው ለኛ ያ ወደ ስምምነት እንድንገባ እድል ሰጥተውናል በዚያ መሰረት መስከረም 30 ነው ስምምነት ውስጥ የገባን በፈረንጆች ስክሮ ይባላል በዚህ ሀገር ውል ነው ያ ውል የሚፈርሰው መሬቱ ላይ የሆነ ችግር ሲገኝ ወይም ገዥ ክፍል መክፈል ያለበትን ማምጣት ሲያቀተው ውሉ የሚፈርስ ሻጩ ማፍረስ አይችልም ያስክሮ ውስጥ ከገባ ሻጩ ማፍረስ አይችልም ገዡ ማፍረስ ይችላል የሚችለው አንደኛ መሬቱ ላይ ችግር ካለበት ሁለተኛ የተባለውን ገንዘብ ማቅረብ ካቃተው ሁሉ ይፈርሳል ማለት ነው ያስያዝነው 150 ሺህ ዲፖዚት አለ የመጀመሪያ ዶላር አው 150 ሺህ ከፍለናል መስከረም 30 ነው ስክሮ ውስጥ የገባ ነው እሺ ኖቬምበር 14 በፈረንጆች 45 ቀናት ይሆኑታል ማለት ነው ናሁን ዛሬ 8 መሰለይ በፈረንጆች ኖቬምበር 8 ኖቬምበር 8 ነው ካሁን በኋላ የሚቀሩን ወደ 7 ቀናቶች ናቸው እስካሁን ድረስ ይሄንን ስምምነት ውስጥ ከገባንበት ጊዜ ጀምሮ በአካባቢ ካሉት ከበረቀት በቅርብም ካሉ ወገኖቻችን ጠይቀን 1.2 አለን 1.2 ላይ ደርሰናል በትክክል 1.2 አለን በብድርም በስጦታም ያገኘነው ከአምስት በላይ ብድር የሰጡን አሉ። እንደገና ደግሞ እንደየችሎታቸው በነጻ ስጦታ የሰጡን ያ ተደማምሮ 1.2 አለን አሁን ባንካችን ላይ የሚቀረን 1.8 ነው። 1.8 እግዚአብሔርም ተጨምሮበት የናንተም ጥረት ትናንትም ከሰሞኑን እዚያው ሰሰነበት አልወዘንኩም ከስብሰባው ይልቅ ቀድሚ ያለ እዚህ ሰጥቼ ከመመለከታቸው ጋራ ይሄንን ስራ ሰራ ነው የቆየው ምክንያቱም የሀገር ርስት ነው ለልጆቻችንም ተስፋ ነው ይሄን ያገኘነው ድድል እንዳናጣው ብዬ በሚችለው ሳደርግ ነው የቆየውና አሁን እናንተም ወደ ህዝብ ሲደርስ
ሌሎችን ባቅማቸው ሲረዱን ይሄ 18 ነጥብ በቀላሉ ይመጣል ብዬ ተስፋ አደርጋለሁ። እሺ ብፁዕ አባታችን ከፈቀዱልኝ 2 ደቂቃ ቢሰጡኝ። እባክ እሺ አመስግናለሁ። እንግዲህ ብዙ አባታችን በቅድሚያ በጣም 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 አመሰግናለሁ ለዚህ ድል ለዚህ ክብር ሳይገባኝ ስለመረጡኝ እግዚአብሔርንም በጣም አመሰግናለሁ እና እኔ 1 ሚሊዮን ዶላሩን ለመሰብሰብ ቃል ገባለታለሁ። አመሰግናለሁ። በቀጥታ ስርጭት ገብተን የማሰባሰብ ስራውን እንጀምራለን። እስከሚሰበሰብ ድረስ እንደማላርፍ ቃል ገባለታለሁ። እግዚአብሔር እድሜና ጤና ይስጥህ። አሜን። የሰጠህን ጸጋ አይንሳህ። አሜን። ወታው ላይ ደግሞ መታችሁ ይህንን ፕሮግራም እንደምትሰሩ ተስፋ አደርጋለሁ። በጣም ከልብ አመሰግናለሁ። ኮሜዲያን እሸቱ። አሜን። እግዚአብሔር ይጠብቅልኝ እናቴ። አሜን። ቡሩክ ያርግህ። አሜን። ይህንን ቪዲዮ አይተው ለመደወል ተጨማሪ ማብራሪያ ለሚፈልጉ 3106214588 Oh, keep you